The Voice of America. በአማራና በኦሮሞ ህዝብ ስም የተደራጁ የፖለቲካ ፓርቲዎች የጋራ የፖለቲካ አቋማቸውን የሚያሳይ መግለጫ ተፈራረሙ። በአቋም መግለጫቸው ሁሉን አቀፍ ቀጣይ አገራዊ ውይይትና ድርድር ለማካሄድ የብሔረሰቦች ጥናት ተቋም እንዲቋቋም መስማማታቸው ተመልክቷል። መለስካቸው አማሃ ተሰጣቀባለው። ፓርቲዎቹ ዛሬ አመሻሹ ላይ ከስምምነት ደረሱባቸው። የጋራ ቆሞቻቸው ላይ ለመፈራረም በጠሩት ጋዜጣዊ ጉባኤ አሰራጩት ጽሑፍ እንደሚያመለክተው የአማራና የኦሮሞ ፖለቲካ ፓርቲዎች በሁለቱ ህዝቦች ግንኙነትና የጋራ ጉዳዮች ላይ ለአስር ወራት ያህል ተደጋጋሚ ውይይቶች ሲያካሄዱ መቆየታቸውን ይገልጻሉ። ከእነዚህ ውይይቶች በኋላ በአስር ነጥቦች ላይ የጋራ መግባባት መድረሳቸውን የጋራ መግለጫቸው ያስረዳል። መግባባት ከተደረሰባቸው ነጥቦች መካከልም ጥቂቶቹን በአማርኛ ቋንቋ የተዘጋጀውን መግለጫ ያነበቡት ከነጸብራቅ አማራ ድርጅት አቶ ቸርነት ተገኝ እንዲህ አቅርበዋቸዋል። የሀገራችንን የፖለቲካ ችግሮች ለመፍታት ሁሉን አሳታች የሆነ ቀጣይ አገራዊ ውይይትና ድርድር ማካሄድ፣ ጥርጣሬ፣ መከፋፈል፣ እርስ በርስ መቃረን፣ ወደ ዳር መገፋፋት፣ አንዱ የሌላውን ስም ከማጥፋት እንዲሁም ህዝብ ለህዝብ ከሚያጋጩና ከሚያቃቅሩ ድርጊቶች መቆጠብ፣ አገራዊ የህዝብ ቆጠራ ታማኝነትና ተቀባይነት ባለው አሰራር በማካሄድ የሁሉም የሀገሪቱ ብሔርና ብሔረሰቦች የህዝብ ብዛት በአግባቡ ተቆጥሮ እንዲታወቅ ማድረግ፣ የከዚህ በፊት ግድፈቶች የሚያርምና የማይደገምበት መሆኑን ማረጋገጥ። በመግለጫው ላይ እንደተመለከተው ፓርቲዎቹ ዲሞክራሲያዊ ስርዓትን በመገንባት የግልና የቡድን መብቶችን በማስከበርና በየጊዜውና በየደረጃው ነጻና ፍትሃዊ ምርጫን ማካሄድ እንዲሁም በሀገሪቱ ዘላቂና ፍትሃዊ የኢኮኖሚ ልባት ማጎልበት በሚሉና የህዝቦችን ፍትሃዊ የኢኮኖሚና የሀብት ተጠቃሚነት ለማረጋገጥም ከስምምነት ከደረሱባቸው ነጥቦች መካከል ይገኙባቸዋል። የህገ መንግስት መሻሻል ጉዳይም ከስምምነት ነጥቦቹ አንዱ ነው። አቶ ቸርነት ተገኝ የኢትዮጵያ የታሪክ አቀራረብ የታሪክ አንጓዎችን ተከትሎ ከሁሉም ብሔር ብሔረሰቦች በተወጣጡ የታሪክ ምሁራን የሀገሪቱን ህዝቦች ግንኙነት ታሪክ ጥናት እንዲካሄድ የብሔረሰቦች ጥናት ተቋም እንዲቋቋም፣ በኦሮሞና አማራ ክልሎች የሚኖሩ የሁሉም ህዝቦች አባላት ደህንነትና መብቶች እንዲከበሩ፣ በሀገራችን በሁሉም አካባቢዎች ሰላምና ጸጥታ፣ ህግና ፍትህን ማስፈን፣ ከየቦታው ያላግባብ የተፈናቀሉ ዜጎች ወደ ቀያቸውና ኑሯቸው እንዲመለሱ እንዲደረግ፣ ሀገሪቱ የምትተዳደርበት ህገ መንግስት ሁሉን አሳታፊ በሆነ መንገድ እንዲሻሻል ማድረግ። ከሁለቱም ወገኖች በውይይት አመቻችነት ከተመረጡት መካከል ዶክተር ዲማ ነገውና ዶክተር ገበየው ጥሩነህ ፓርቲዎቹ ወደ እነዚህ አቋሞች ለመድረስ የሄዱበት መንገድ ወደፊትም ውይይቱ ሁሉን ባካተተ አካሄድ እንደሚከናወን ብሎም ወደ ሀገራዊ እርቅና መግባባት ለመድረስ ያላቸውን ተስፋ ገልጸዋል። ውይይቱን ያካሄዱትና ወደ እነዚህ አቋሞች የደረሱት በአማራ ህዝብ ስም የተቋቋሙት የአማራ ብሔራዊ ንቅናቄ አብን፣ የመላ አማራ ህዝብ ፓርቲ፣ ነጸብራቅ አማራ ድርጅት፣ መላው አማራ ህዝብ ድርጅት፣ የአማራ ህልውና ለኢትዮጵያ አንድነት ድርጅትና አማራ ዴሞክራሲያዊ ኃይል ንቅናቄ ሲሆኑ በኦሮሞ ህዝብ ስም ደግሞ የኦሮሞ ነጻነት ግንባር፣ የኦሮሞ ፌዴራሊስት ኮንግረስ፣ የኦሮሞ ነጻነት ግንባር ውህደት እንዲሁም የኦሮሚያ ነጻነት ፓርቲ ሲሆኑ የኦሮሚያና የአማራ ብልጽግና ፓርቲ ቅርንጫፎች ተወካዮችም ተገኝተዋል። መለስካቸው አማሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ